በዛሬው ቪዲዮአችን ላይ እስካሁን ድረስ በቢትኮይን ኦር በኢቴሪየም እየከፈሉን ያሉ ሁለት አፖችን አሳያችኋለሁ። እነዚህ አፖች ላይ ምንም አይነት ኢንቨስትመንት አያስፈልገንም። ወርልድ ዋይድ የሚሰሩ ሁለት አፖች ወርልድ ዋይድ ይሰራሉ። በጣም ቀላልና ሲምፕል የሚባል ስራ ነው ጋይስ። ይሄን ስራ ሙሉ ስቴፑን አሳያችኋለሁ፣ ሙሉ አሰራሩን አሳያችኋለሁ። ነገር ግን እናንተ ስቴፑን በስነ ስርዓት ፎሎ ማድረጋችሁን እንዳትረሱ። የትም እንዳትሄዱ፣ ተመልሼ እመጣለሁ፣ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማይክቴክ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮአችን ላይ ስለ ሁለት አፖች ነው ከቨር የምናደርገው። እነዚህ አፖች ላይ እንዴት ክሪፕቶ ከረንሲ ማግኘት እንደምንችል ነው ማሳያችሁ። ወደዛ ከመሄዴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ማግኘት ይባላል። ማግኘት የተለያዩ ኦንላይን ስራዎችን እየሰራችሁ እንዴት ገንዘብ ማግኘት እንደምትችሉ ነው ማሳያችሁ። እዚህ ቻናል ላይ ገብታችሁ ብዙ የተለያዩ ኮርስን በላችሁ ቱቶሪያልን በላችሁ አሉ ቪዲዮዎች እየገባችሁ አይታችሁ ስራው መስራት ትችላላችሁ። አዲስ ከሆናችሁ ግን ሰብስክራይብ ምትሏ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤል ክሊክ አድርጋችሁ ያንዳንድ ጊዜ እኔ ቪዲዮ ፖስት ባደረግ ቁጥር ኖቲፊኬሽን ልክላችሁ ማለት ነው። ቀጥታ ወደ ሆም ፔጅ ልውሰዳችሁ። እዚህ ሆም ፔጅ ላይ የምታያቸው ቢፋስት ቢፍሪ ሚልና ኢፋስት ኢፍሪ የሚሉ ሁለት አፖች አሉ። እነዚህ አፖች ምንድናቸው? ክሪፕቶ ከረንሲ የሚሰጡን ሁለት አፖች። እኛ ጌም እየተጫወትን በሉት ኦር ደግሞ ፐዝል በሉት ኦር ደግሞ እንደ ሎተሪ ዕጣ በሉት ጀስት ሲምፕል የሆነ ነገር ነው የምናደርገው። እንደዛ ያደረገ እነዚህ ሁለቱ ክሪፕቶ ከረንሲ ይሰጡናል። ልዩነታቸው ይሄኛው ቢትኮይን ነው የሚሰጠን ኦሬንጁ ቢፋስት፣ ኢፋስት የሚለው ደግሞ ኢቴሪየም ነው የሚሰጠን ማለት ነው። እነዚህን ደግሞ ዳውንሎድ ለማድረግ ከፈለጋችሁ ፕሌይ ስቶር ውስጥ እንገባና እናገኛቸዋለን። ፕሌይ ስቶር ውስጥ እንግባ። ቢፋስት ቢፍሪ ኢፋስት ኢፍሪ ብለን ሰርች እናደርግ። እንደዚህ ወዲያው ይመጣል። ዳውንሎድ ታደርጉታላችሁ። ያንንም እንደዛው ዳውንሎድ ታደርጉታላችሁ። ዳውንሎድ እንዳደረጋችሁ አፖቹን እንክፈታቸው። ስንከፍት መጀመሪያ አካባቢ የሚያስፈልገን ምንድነው? ጀስት ኢሜል አድሬሳችሁ ብቻ ነው የሚያስፈልጋችሁ። ኢሜል አድሬሳችሁ ግን የኮይንቤዝ ኢሜል አድሬስ መሆን አለበት። እዛ ላይ ሊንክድ የተደረገ ኢሜል አድሬስ መሆን አለበት። ያን ኢሜል አድሬሳችሁ ካስገባችሁ በኋላ ወደ አውቶማቲካሊ ወደዚህኛው ፔጅ ነው የምትገቡት። እዚህኛው ፔጅ ላይ እንደገባችሁ ፖይንት የኔ አሁን ባላንስ ያለው 1007 ይላል። ሪፈራል ምንም አላረኩም። ምንም አይነት ሰው ሪፈር ስላደረኩ ዜሮ ነው የሚለኝ። እስካሁን ድረስ ምንም የለም። እነዚህ የምታያቸው 85 50 ምናምን እነዚህ ቁጥሮች ምንድናቸው? ራንደምሊ አንደኛው ሰሌክት ያደርግልና 1007 የሚለው ላይ አድ ያደርግልኛል ማለት ነው። 5 ከጨመረ 5 ይጨምራል። ከስር ጎ የምትለው በተን ክሊክ ላደርጋትና ላሳያችሁ። ጎ ስትሉት አንደኛው ላይ ያርፋል። እንደዚህ ብሊንክ የምታደርገው አንድ ላይ ያርፋል። አጋጣሚ ለመጀመሪያ ጊዜ አንድ ላይ ሲደርሰኝ እና እነዚህ መሃል አዶች አሉ። ኤክስ እንበላቸው። ከላይ በቀኝ በኩል ትመጣለች። ኤክስ በሏት። ወዲያው ቪዲዮ ማየት ያለባችሁ ሁሉንም ኤክስ የሚለው ታይም ላይ ሲመጣ ኤክስ ትሉታላችሁ። 1008 ገባ። ሌላ ያሳያችሁ። በአንድ ቁጥርማ አይሆንም። ሌላ ተለቅ ያለ ቁጥር ሲመጣ 40 መጣ። 40 ላይ መጣልን አዶቹ። አሁንም እንዳልኳችሁ ኤክስ የምትለው ኤክስ እናደርጋለን። ከዛ 40 ይጨምርልኛል። እዚህ ጋር 48 እንደማለት ነው። እንደዚህ ያደርጋችሁ ነው የምትሄዱት። ጀስት ይሄ 1048 የደረስኩት በተወሰነ ደቂቃ ውስጥ ነው ጋይስ። ረጅም ጊዜ አይደለም። ቀን ሙሉ ወር 1 ሰዓት ሙሉ አይደለም። ትንሽ ሰዓት ነው። እንዲያውም ቅድም 600 ምናምን ውስጥ ነበር። ለእናንተ ለማሳየት ብዬ እየሞካከርኩ መሀል ላይ ቪዲዮ ሪከርድ ሳደርግ ምናምን ነው አሁን 1048 የመጣውና ሌላ ላሳያችሁ። እንድገም። ምክንያቱም አዶቹ አይታችሁ ከሆነ ጀስት የተወሰነ አድ ነው ማየዋለው። ሰከንዱን ኳልኩሌት ማድረግ ይችላል። 10 ሰከንድም አይሞላም። ኤክስ አሁንም ኤክስ 10 ሰከንድ አይሞላም ኢቭን እና 30 አድ ያደርግልኛል። 78 ይሆናል። እንደዚህ ያልኩኝ ኮሌክት እያረኩ በቀን ውስጥ ሚኒማም ዊዝድሮዋሉ መድረስ ይቻላል። ሚኒማም ዊዝድሮዋሉ 5000 ፖይንት ሲኖራችሁ ነው። 5000 ሲኖራችሁ ወዲያው ሚኒማም ዊዝድሮዋል ማድረግ ሚኒማም ዊዝድሮዋል ስለደረሳችሁ ዊዝድሮዋል ማድረግ ትችላላችሁ። ከዛ ውጭ እዚህ ታች የምታያቸው 17000 18000 16000 እነዚህ አሁን ላይ ዊዝድሮዋል እያደረጉ ያሉ ሰዎች ናቸው። አፕዴትድ እያደረገ ነው የሚሄደው። ከዛ ውጭ ሌላ ስራ እንሰራለን ካላችሁ እዚህ ጋር ፐርሰንት ምልክት ከላይ ያለችው ክሊክ ካደረጋችሁ ኦፈሮች፣ ሞባይል አፕስ፣ ሰርቬይ ምናምን አሉ። እነሱ ገብታችሁ መስራት ትችላላችሁ። አይደንቲቲንግ በእኛ አይፒ አድሬስ ኦር በእኛ ኔትወርክ ላይ የሚመጣ ኢሜል ምንድነው ቪፒኤን ያስፈልገናል ይመስለኛል። ነገር ግን እኔ አሁን ወደዛ መግባት አልፈልግም። እነዚህ ነገሮችን በመጠቀም ብቻ
እንትኑ ብሩ ማግኘት ነው የምፈልገውና ፍሪ ሚለው ላይ ክሊክ አድርጋችሁ ፕሮሞሽን ኮድ ነው ፕሮሞሽን ኮድ እዚህ ስታስገቡ ማለትም ሪፈራል ኮድ ማለት ነው አንድ ሰው ሪፈር ሲያደርጋችሁ እዚህ ጋር ታስገባላችሁ ያን ፕሮሞሽን ኮድ የእናንተ ፕሮሞሽን ኮድ ከፈለጋችሁ በቀኝ በኩል ይሄ የሰው ምልክት ያለበት ሶስት ሰዎች ምልክት ያሉባቸው ላይ ከላይ ክሊክ ስታደርጉ የራሳችሁ የሆነ ፕሮሞሽን ኮድ ይሰጣችኋል ከታች JRG42 የሚለው እሱን ማስገባት ትችላላችሁ እኔም እናንተ ማግኘት እንችላለን እንትን ማለት ነው ፖይንት ማግኘት እንችላለን ከዛ ውጭ በግራ በኩል ከላይ ያለው ክሊክ ስታደርጉት ክሌም እናደርግበት ማለት ነው ኦሬዲ ያቀድም ያስገባችሁ ኢሜል አድሬስ እዚህ ጋር ይመጣል ክሌም ስትሉት አሪ ሹር ምናምን ይላችኋል እንደዚህ ነገሮች ግን ያው ክሌም ብሎ አሁንም ክሌም ብሎ አዶች ያመጣልኛል ያው ወደዛ እንዳልሄድ ብዬ ነው ሚኒማም ዊዝድሮዋሉ 5000 ፖይንትስ ይኖረን ነው 5000 ጋይስ በቀን ውስጥ እኔ ብዙ ታገኛላችሁ እርግጠኛ ነኝ ብዙ ታገኛላችሁ ሊሚት ሊኖረው ይችላል በጣም ብዙ እንትን ካለን ሊሚት ሊኖረው ይችላል እንጂ 5000 ወዲያው አግኝታችሁ ወዲያው ዊዝድሮዋል ማድረግ ይቻላል እኔ ኢቭን የአንድ ሰው ሪፈራል ኮድ ሳስገባ ወዲያው እንትን ብሎኛል ኢሜል አድሬስ ላይ አድ ያደረገልኝ በጣም 0 ምናምን ኢቴሪየም ነው ኢቴሪየም ላይ ያስገብቼ 0 ምናምን በጣም ትንሽ ምንድነው ዲፖዚት አድርጎልኛል እና ያዋለን እሱን ይሄንን ያው አሁን ማድረግ ስለማይቻል እንትን አለው ክሌም ስታደርጉ ግን 50000 አሚን 5000 ኮይን መኖራችሁን ቼክ አድርጉ እኔ 1000 ላይ ነው ያለው 5000 ደርሰው ወዲያው ክሌም ማድረግ ይቻላል አንደኛው አፕ ይሄ ነው ሲምፕል ነው አይደለ ያው ካልገባችሁ ኮሜንት ላይ ጻፉልኝ እንደተለመደው ኢፋስት ኢፍሪ የሚለው ደግሞ እንክፈተው ይሄ ከዛኛው ልዩነቱ ምንም አይነት ልዩነት የለውም ጀስት ኢቴሪየም ብቻ ስለሚከፍልን ነው እንጂ the whole ፕሮሰሱ ምንም ዲፈረንስ የለውም ግን ያው ሁለቱንም ታይፕ ኦፍ ክሪፕቶ ከረንሲ እናገኛለን ካላችሁ ማለት ያኛውም እንደዚህ ነው ነበረ ጋይስ እንደዚህ ነው ሳይን ኢን የምናደርገው አዲስ ክሬት ማድረግ ከፈለጋችሁ ክሬት ኮይንቤዝ አካውንት ከሌላችሁ ማለት በጉግላችሁ መግባት ከፈለጋችሁ ወይ በፌስቡክ መግባት ከፈለጋችሁ ክሊክ ታደርጉታላችሁ እኔ ጀስት በጉግል ልግባ ኦሬዲ ጉግል ስላለኝ በጉግል ኢሜል አድሬስ ሳይን ኢን ላርግና ከዛ ውስጡ አንድ አይነት ናቸው ጀስት ይሄ ኢቴሪየም ነው የሚከፍለው ባክግራውንድ ብሉ ነው ያኛው ኦሬንጅ ነው ምንም ልዩነት የለውም ጎ የሚለው በተን ክሊክ ላርግና እዚህ ጋር እንደዛኛው ራን ያደርጋል ከዛ አንደኛው ላይ 40 ላይ ያረፈ እንግዲህ 40 ያሳየኛል ማለት ነው አጋጣሚ ቪዲዮ እየሰራ አይደለም ጀስት ስልክ የጠፍቶ ሳይሆን ቪዲዮውን አፕሎድ እያደረገው እያሳየኝ አይደለም አይሚን ኤኒዌይስ ከላይ ኤክስ ምትል በተን ትመጣለች ኤክስ በሏት ለዚህኛውም ፒክቸር አድ ኤክስ በሉት ኤክስ ታረው 40 ይጨምራል እዚህ ላይ 668 ነው አይደል 68 ይሆናል ማለት ነው ቶታል ፖይንት 40 ሲጨምርበት እንደዚህ ያደረግን አፕዴት ማሚን እንደዚህ ያደረግን እነዚህን ጎ ይያልን ማለት ነው በየጊዜ ይሄንን ፖይንቶችን እናገኛለን ማለት ልክ ይሄንንም 50000 ፖይንትስ ይኖራቸው ነው ሚኒማም ዊዝድሮዋል ማድረግ የምትችሉት ሪፈራል ኮድ የራሱ አለው የተለያዩ ስራዎች መስራት ከፈለጋችሁ ላይ ፐርሰንቴጅን ክሊክ ማድረግ ይችላልችሁ ይሄ ፍሪ የሚለው የተለያዩ ሪፈራል ኮዶችን እያስገባችሁ ኮሌክት ማድረግ ትችላላችሁ የተወሰነ እዚህ ጋር ደግሞ የራሳችሁ ሪፈራል ኮድ መስጠት ትችላላችሁ ማለት ነው አንዴ ላሳያችሁ ኮይንቤዝ ላይ አንዴ ሪፈራል ኮድ አስገብቼ ያገኘሁታል ኮይንቤዝ አካውንት ውስጥ ነው ያለሁት ነው አሁን እዚህ በቀኝ በኩል ክሊክ አድርጌ ኖቲፊኬሽን ክሊክ ሳደርግ እዚህ ጋር you received ethereum from b program ማለት እነዚህ ናቸው b fast b free እና b fast e free የሚሉትን ከነሱ ውስጥ ነው ያገኘሁት አሁን ያላከልኝን እዚህ ጋር ማየት እንችላለን ይሄ received ethereum የሚለው ethereum ነው ያላከልኝ 0.0001 almost 0 በሉት በቢትኮይን ሂሳብና ጀስት አንዴ ሪፈራል ኮዱን ስላስገባኝ ነው የሌላ ሰው ሪፈራል ኮድ አስገብቼ ስለሞከርኩት እንደዚህ ላከልኝ ማለት ነው እናንተም እንደዚህ ያረጋችሁ ሪፈራል ኮድም ያገኛችሁ ሊሆን ይችላል ለሰውም እየላካችሁ ሊሆን ይችላል በዛ መሰረት ማግኘት ይችላል ባሳያችሁ መልኮችም ጌሞችን እየተጫወታችሁ ማግኘትም ትችላላችሁ I hope simple ነው ያው I hope ገብታችኋል ብዬ አስባለሁ ካልገባችሁም እንደ በፊቱ ኮሜንት ጻፉ ቴሌግራም ላይ ዲስከስ አድርጉ እናወራለን የምትፈልጉት ነገር የሚሰራ ካለም እየነገራችሁኝ የነገራችሁኝ ያለ እስካሁን ድረስ ያስኳቸዋለሁ ስለ የፔመንት አይነቶች ፔየርም ኮይንቤዝም እነሱ እንዴት አከፋፈት እንደሆነ እንዴት እንደሚሰራ አሳያችኋለሁ ሌላ ጥያቄ የሚጠይቃችሁ ብዙ ሰዎች አላችሁ እነሱን ያው ስቲል እየሰራሁባቸው ነው ማለትም ቅድሚያ መስጠት ያለብኝ ነገሮች እየሰጠው ስለሆነ ነው ስራውን ሳሰሩ ወደ እንትኑ ፔመንቱ ላለመግባት ያክል ነው ኤኒዌይስ
የዛሬ የነበረ ቪዲዮ ይሄ መስል ነበር። ኤኒቲንግ ካላችሁ ጥያቄ ምናምን ኮሜንት ላይ ጻፉልኝ። ይሄ ቪዲዮ ይጠቅማል የምትሉት ሰው ካለ ደግሞ ሼር አድርጉት። ቪዲዮ ከተመቻችሁ እናንተም ላይክ አድርጉ። ከዛ ውጭ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ ድረስ ከምንገናኝ ሰላም ሁኑልኝ። ቻው ባይ ባይ።